ሸሚያኒንግ ዛሬ የምሰራላችሁ የነጭ ሽንኩርት ማዮኔዝ ነው። መጀመሪያ ሁለቱን እንቁላል ላረጋለሁ። ላጋጫት ተሰበረች። አንድ ሻይ ማንኪያ ማስተርድ ላረጋለሁ። ሁለት ፍሬ ነጭ ሽንኩርት ላረጋለሁ። ነጭ ሽንኩርት ትወዳላችሁ? ለኔ አይኔ ያቃጥለኛል። ፒው ፒው። አንድ ማንኪያ ሎሚ ልጭመቅ። አሁን ትንሽ ጨው ላረጋለሁ። አሁን ልትፈጭ የፈጨው መሃል ላይ ዘይት ላረጋለሁ። ትዕግስት ያስፈልጋል፣ ግን ፋስት ነው። ግማሽ ኩባያ ዘይት ቀስቀስ ያርኩ ላረጋለሁ። አሁን መልሼ ልፍጨው። ወፈረ ይምጣላችኋል። ማዮኔዝ ልትወዳላችሁ? እኔ ልወዳለሁ። አሁን መልሼ ዘይት ላረጋለሁ። በምን መብላት ትፈልጋላችሁ? በርገር ነው። የነጭ ሽንኩርት ማዮኔዝ በበርገር ይጣፍጣል። ሞክሩት። አሁን ወፍሮልኛል። ገልብጬ ላሳያችሁ። እዩት እንዴት እንደሆነ። የሚያምር የነጭ ሽንኩርት ማዮኔዝ ነው የሰራሁት። ቀምሼ ላሳያችሁ። ባን ባን አሁን ልትገመጥ እኔ ስትጥም እቺ ማዮኔዝ ለበርገር አንደኛ ናት። ቤታችሁ ስሯት። ዲሊሽስ በጣም ነው ታፍቶ። ቤታችሁ ስሩ። ብትፈልጉ ምግብ ካለ ኮሜንት ላይ ኮፒ ሼር ላይክ አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ ባይ።